በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን ሊቃነ ጳጳሳት፣ የተከበራችሁ የሃይማኖት ተቋማት የበላይ ኃላፊዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እንደዚሁም የሰንበት ትምህርት ቤት መዘምራንና በጠቅላላ ምዕመናንና ምዕመናት፣ እግዚአብሔር አምላክ እንግዲህ ፍጥረቱን ሲሰበስብ ምንጊዜም ቢሆን ተባብሮ መሸኘት ያለ ነገር ነው፣ ባህላችን ነው፣ ስርዓታችን ነው። በተለይ ደግሞ እንደዚህ አይነት አበው በሞተ ስጋ ሲለዩ በአክብሮት በጣም በተከበረና በጣም በማረ ሁኔታ መሸኘት የተለመደ ስለሆነ አሁንም ይህን እያካሄድን ያለ ነው። እግዚአብሔር እንግዲህ ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራቸው ሰፊ የሆነ አገልግሎት በየደረጃው ከልጅነት ስለውበት እንደዚሁም ስለፋኝ መመሪያ መሰረት ተጉዘው በእግዚአብሔር ቅዱስ ፈቃድ የሚገባቸውን ሁሉ አገልግሎት አበርክተዋል። ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዲሁም ለኢትዮጵያ በጠቅላላ ሰፊ መንፈሳዊ አገልግሎታቸውን በሚገባ አበርክተዋል። እንግዲህ እኛ ሞት የምንለው ይሄ በስጋና የነፍስ መለያየት ሞት አይደለም፣ እረፍት ነው። እረፍት ነው ብለን የምንተረጉመው ሞት የሚባለው ከእግዚአብሔር መንግሥት መለየት ነው። እንኳን በዚህ ዓለም እየኖርን ብዙ ችግር ያለባት ሀገር፣ ብዙ ያለባት ምድር ማለት ነው። በጠቅላላ ዓለሙ የመከራ ዓለም ነው። በዚሁ ያን ሁሉ ጠዋት ወመከራ ተሸክመው ይህንን የታዘዙትን ትእዛዝ ወይም ደግሞ ቤተክርስቲያኒቱ የሰጠቻቸውን ኃላፊነት ተወጥተዋል። ብፁዕ ወቅዱስ አቡነ መርቆሬዎስ እንግዲህ ሞት እንግዲህ በሁሉም ለሁላችንም የማይቀር ነው። ሁላችንም የምንጓዘበት መንገድ ነው የሄዱት። እሳቸው ብቻ ተጉዘው የሚቀሩ አይደለም። እሳቸውም በዚህ ዓለም በነበሩበት ጊዜ ጠዋት ወመከራውን እቺ ዓለም የመከራ ዓለም ናት። የረሃብ፣ የጥማት፣ የርዛት፣ የህማማት፣ የደዌያት፣ የጸብ፣ የክርክር፣ የንትርክ፣ የጥላቻ፣ እርስ በርስ የመገዳደል ይሄ በእውነት ዓለም እንዲያው በሁሉም ነው። ደግሞ በእኛ ብቻ አይደለም፣ አሁን እያየነው ነው። በሰለጠነው ዓለምም ሁሉ እየተደረገ ያለውን እያየነው ነው።
ይሄ ደግሞ በእውነቱ ትልቅ የእግዚአብሔር ሐዘን ነው እና ይህን ሁሉ ተሸክመው የነበሩት ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ከኃላፊው ዓለም ከዚህ ከጠፊው ዓለም ከዚህ ከመከራው ዓለም ወደ ዘላለማዊው ሕይወት ተሻገሩ ነው የምንላቸው። መጀመሪያና መጨረሻ ወደ ሌለው ዘላለማዊ ሕይወት ነው የተሻገሩት ብፁዕ ወቅዱስ አቡነ መርቆሬዎስ። እንግዲህ ቅድም እንደ ሲነገር እንደነበረው የኖሩት በአርምሞ ነው። በስተ መጨረሻው በአርምሞ በጸሎት ተወስነው ነው የኖሩት እና ያው ጸሎታቸው እና ልመናቸውን እግዚአብሔር ተቀብሎ ወደ እረፍት ጠርቷቸዋል፣ ወደ ዘላለማዊ እረፍት። ስለዚህ ቅድም እንደተነገረው ወደ ሞት እንግዲህ ሞት ቅድም እንዳልኩት ከእግዚአብሔር ጋር መለየት በነብስ ሞት ነው እንጂ ሞት የሚባለው የስጋ ሞት ምንጊዜ የሚሆን እረፍት ነው የሚባለው እና ወደ እረፍት ሂደዋል እሳቸው። ይህ ቅድም እንደተነገረው ወደ ሞት እንግዲህ ሞት ቅድም እንዳልኩት ከእግዚአብሔር ጋር መለየት በነብስ ሞት ነው እንጂ ሞት የሚባለው የስጋ ሞት ምንጊዜ የሚሆን እረፍት ነው የሚባለው እና ወደ እረፍት ሂደዋል እሳቸው። ወደ አምላካቸው ተጠርተዋል እና በረከታቸውን እና ረድኤታቸውን ያሳድርብን ነው የምንለው እኛ። ቅድም እንደተነገረው በተለይ ፓስተር ጻድቁ እንደተናገሩት እሳቸውስ ሂደዋል፣ እኛ ደግሞ ተራችንን ሲደርስ እስከምንሄድ ድረስ ሰላሙን እንዲሰጠን ፍቅሩን እንዲሰጠን ይሄ ያለውን ችግር እንዲያስወግድልን ይሄ ያለውን መከራ እንዲያስወግድልን ፍቅሩን፣ ሰላሙን፣ አንድነቱን ይሄን ጦርነቱን፣ መገዳደሉን፣ መጠፋፋቱን እንዲያስወግድልን ሁላችንም በርትተን መስራት አለብን። ሁላችንም የአብያተ ክርስቲያናት መሪዎች የሁሉም አብያተ ክርስቲያናት መሪዎች የሁሉም የእስልምና ሃይማኖት ይሁን የክርስትና እምነት ተከታዮች ሁሉም አባቶች ቅድም እንደተናገሩት እነ ክቡር ሙፍቲም እንደተናገሩት ሌሎቹም ተናጋሪዎች ለቄስ ዮናስም እንደተናገሩት ይሄ ሁሉ መከራ ተወግዶ ሁላችንም በፍቅር እግዚአብሔር በሚወደው መንገድ እንድንጓዝ በሰላም እንድንኖር ለሕዝቡ ያለፈው አልፈዋል፣ የሆነው ሆነዋል። ከአሁኑ እንኳ የቀረችን ሕይወት በሰላም እንድንኖርባት ያድርግልን። የእሳቸው የብፁዕ ወቅዱስ አቡነ መርቆሬዎስ ጸሎት እና ምልጃ ደግሞ አይለየን። እግዚአብሔር በረድኤት ነፍሳቸውን ከቅዱሳን መላእክት ከቅዱሳን ጻድቃን ጋር ይደምር። ብታሰተሆኑ የሐዘኑ ባለቤቶች ሆናችሁ ከእኛ ጋር በመሆናችሁ ልናመሰግናችሁ እንወዳለን እና ጸሎታን ለሀገራችን ሁላችንም ተሰብስበን ሁላችንም በዚህ በጉባኤም ይሁን በየቤታችን በየጸሎት ቤታችን ስለ ሰላም እንጸልይ፣ ስለ ህብረት እንጸልይ፣ ስለ ይቅርታ እንጸልይ ብዬ ለማሳሰብ እወዳለሁ። እግዚአብሔር አምላክ ሰዓተ ማዕልቱን ባርኮ ይህንን የቅዱስ አባታችንን ሽኝት በከፍ ባለ ክብርና ከፍ ባለ ማዕርግ ለመሸኘችም ስላበቃን እግዚአብሔር እናመሰግነዋለን። ነገም እንደዚሁ ይቀጥላል። በመንበረ ጸባኦት ቅድስት ስላሴ ካቴድራል ያው የቀብሩ ስነ ስርዓት በዛም ይካሄዳል።
የዛሬው ግን እዚሁ በዚሁ በፕሮግራም መሰረት እዚህ የተደረገው የጸሎት ስርዓት እንግዲህ እዚህ ላይ ያበቃ ነው ማለት ነው። እግዚአብሔር ይባርከን ይቀድሰን፣ ምሕረቱን ቸርነቱን ረድኤቱን ይደድልን፣ ለሀገራችን ሰላምን ፍቅርን አንድነትን ይስጥልን። እዚህ የተሰበሰባችሁ ሁሉ እግዚአብሔር ይባርካችሁ ይቀድሳችሁ። በዚህ የሐዘን ሽኝት የብፁዕ ወቅዱስ አቡነ መርቆሬዎስ ሽኝት የተገኘ እግዚአብሔር ይባርከን ይቀድሰን፣ ምሕረቱን ቸርነቱን ረድኤቱን ይደድልን፣ ለሀገራችን ሰላምን ፍቅርን አንድነትን ይስጥልን። እዚህ የተሰበሰባችሁ ሁሉ እግዚአብሔር ይባርካችሁ ይቀድሳችሁ። በዚህ የሐዘን ሽኝት የብፁዕ ወቅዱስ አቡነ መርቆሬዎስ ሽኝት የተገኛችሁት ሁሉ በጠቅላላ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በረድኤቱ ይጠብቃችሁ። አባታችን ሆይ ብለን እንጸልይ። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። በደላችንም ይቅር በለን እኛም የበደሉን ይቅር እንድንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን። መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሠራይ ኃጢአት ወመሐከረ ንስሐ ተዋሕኦ ወሥልጣነ ለአበዊነ ሐዋርያት ወደሞ ዘሠራይ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ክህነት ዘገበርክሙ ለትኩም እስከ ይእቲ አበው ቀሳውስት ተዋሕኦ ዲያቆናት አግብርቱ አእማት በበስምክሙ ኩኑ ፍትሐነ ወንጹሐነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ በላዕዘራ ሁለት ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበላ ሥራ ሁለት ጊዜ በሐልዮ በነቢይ በገብር የሠራውን ማይሠራ ኃጢአት ሁሉ እግዚአብሔር ይፍታ። ከዚህ ቀጥሎ የሚኖረን መርሐ ግብር ብፁዕ ወቅዱስ አባታችን ባርከው እንደዚሁ በሰረገላ ጉዞ የሚደረግበት ይሆናል። አሁን ብፁዕ ወቅዱስ አባታችን እንደገለጡልን ዛሬ ፓትርያርክ ጠቅላይ ጽሕፈት ቤት ይሆናል ጉዞው። መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ነው የሚሆነው። ከቀኑ 9 ሰዓት ጀምሮ ደግሞ